Come over here. Come over here. እዚህ ጋር ና እዚህ ጋር ና እዚህ ጋ ና እዚህ ጋ ና እዚህ ጋ ና እዚህ ጋ ና Come over here. Come over here. እዚህ ጋር ነይ እዚህ ጋር ነይ እዚህ ጋ ነይ እዚህ ጋ ነይ እዚህ ጋ ነይ እዚህ ጋ ነይ Come over here. Come over here. እዚህ ጋር ኑ እዚህ ጋር ኑ እዚህ ጋ ኑ እዚህ ጋ ኑ እዚህ ጋ ኑ እዚህ ጋ ኑ